አጋይስ ምን እሺ ነው ዛሬ ቅዳሜ አንድ አይጠጣለት ነው? ምንድነው አንተ ልጅ ሁሉ ጊዜ የምታስቸግረው? ከድሮ አትማርም እንዴ? ፋራ ካንተ ጋር ውሃ እንኳን ላለመጣት እኮ ቃል ገብቻለሁ። የተረገምክ ኦ አንተ ሰውዬ፣ ይኸውልህ የተገባ ቃል ሁሉ እኮ አይጠበቅም አይደል እንዴ? ፍቅረኛ እንኳን አልለይህም የትም አልሄድም እያለች ስተባብለህ እንዳልነበር አሁን ተለይታለች። ኦ ማይ ጋድ፣ እኔ በቀኝ ከዚህ ልጅ ጋር አልችልም። ምንድን ነው የምትለው አንተ? እንዲህ በሞት እኮ ነው የተለየችው። ይኸውልህ የሰው ልጅ ደካማ ነው እኮ፣ ምንም ሆነ ምን ቃል መግባት አልነበረባትም። አልችልም፣ በቃ ስለማልችል እኮ ነው። ስላለኝ አልኳል፣ አልችልም። በፈጣሪ እሺ፣ እሺ፣ ቢያንስ እንኳን እንደው ሻይ ቡና እንበል። በጣም ስለደበረኝ እኮ ነው። ስማ፣ ያ ሁሉ ጊዜ ስንተዋወቅ ሻይ ቡና ብለ፣ መቼ ነው ሻይ ቡና ብለ የምናውቅ? ሻይ ቡና እኮ አውቃለሁ ያንተን። ይኸውልህ እስከዛሬ ያላየኸው ሳይዴ የውሳኔ ሰው መሆኔን ነው። እሱን ላሳይ እፈልጋለሁ። በቃ አንዴ ወስኛለሁ፣ ወይ መጠጥ ጋር ላለመገናኘት ወስኛለሁ። አሁን ላይ በጣም ስለደበረኝና ለወራ የምፈልገው ነገር ስላለ ነው እባክህን ተቀበለኝ እያልኩ ያለሁት። ስለዚህ ተቀበለኝና የጀበና ቡና እንጠጣ። በቃ ወትን ምንድን ነው አንተ እንደዚህ እየሆነ እንትን የምትለው እንዴ? በቃ የመለወጥ እድል እንስጠው። እኛ እኮ ነን ጓደኞቹ አይደል? እኛንን የምንቀርበው አንሰላቢ ደግሞ በይለ መጣለ ማለት ነው አይደል? እንደዚህ እንትን የምትለው ይኸውልህ፣ ዳጊ ለአንተ ብዬ 5 ደቂቃ ሰጣችኋለሁ። 5 ደቂቃ ቡና ጠጣለሁ፣ ከዛ ወደ ቤቴ። አያየ አራዳ ልጅ በቃ አፍጥኖታ። እሺ አፍጥኖት መጣው። እኔ በቃ መጣው፣ ከቤት ይውጣ ነው። ተመልካቾቻችን ከክፍል ክፍል ከምዕራፍ ምዕራፍ የተለያዩ አዝናኝ አስደናቂና ለማመን የሚከብዱ ታሪኮችን ከራሳቸው ከባለ ታሪኮቹ አንደበት የምንሰማበትና እውነትን ፍለጋ የምናንኳኳበት ዝግጅታችን ባለ ታሪኮቹ ተጀመረ። ታሪካችሁን ለመረዳት ያክል ከመጀመሪያ እንጀምር። መቼ ነበር ጓደኝነታችሁ የተጀመረው? ኦኬ፣ አንደኛ ክፍል ላይ ነው የተዋወቅ ነው። ሶስታችንም አንደኛ ክፍል ላይ ቲቸር አልማዝ ክላስ ስንመደብ ያኔ ነው የተዋወቅ ነው። ቲቸር አልማዝ በጣም አጭር መምህር ነበረች እና ስትጽፍ ለራሱ ከብላክቦርዱ ከግማሽ ጀምራ ነበረ ምጽፈው። የሆነ ሰዓት ላይ ባቢ እጁን አውጥቶ ከላይ ላለፍሽው ቦታ ስንት መስመር እንለፍለት አላት። ቀሉ ገብቶ ነው ሳቅ ነው። እኛ ብቻ ነበር እዛው ነበር የተገባባ ነው። አጭርና ቀጭን ነበረች ቲቸር አልማዝ እና እኛኑ ነበር የምታክለው እና በጣም ነበር የምናስቸግራት። ሶስቱ አብረው ሲሆኑ ሁሌም ነው መጥፎ ነገር የሚፈጠረው። ትልቁ ነገር መጥፎ ልጆች አልነበርንም። የምናጠፋውን ሁሉ የምናጠፋው አለ አይደል አርፎ ከመቀመጥ ብለን ነበር። ክፍል ውስጥ በሚያደርጉት ነገር በጣም ነበር የምትበሳጨው። በመጨረሻ እንደውም ራሷን ስታጠፋ ያስቀመጠችው ደብዳቤ የሶስቱንም ስም ጠቅሳ ነበር። ውሸት ነው ይሄ። በጣም ማለት ገና በጣም ጩጬዎች ነበር እኮ። እንዴት ነው ሰው ራሱ እንዲያጠፋ ልንገፋፋ ምንችለው? ባደረግነው ማጣራት ስማችሁን ያሰፈረችው ደብዳቤ ላይ በትክክል ተቀምጦ አግኝተነዋል። ይህን ነገር አንዴ ልፈቱልኝ ትችላላችሁ? ሲተባበሩት ነፃውንም እንዲያወራ ጥሩ ነው። ቅዳሜን ጠብቁ። ያ ሰይጣን ስለሚመጣ ብዙ ከቤት የመውጣት ፍላጎት አልነበረኝም። ባቢ ማለት ቸርች ውስጥ ጸብ ያስነሳ ሰው ነው። ከእሱ ጋር አብረ የምጠጣው አይነት ሰው አይደለም። ማለት አንድ ሁለትም በል ብሎ ይዞ ይወጣና ከዛ በኋላ ጫካ ውስጥ ከታጠቁ ኃይሎች ነው ስትሸሽ ራስ የምታገኘው። ምንድን ነው መንስኤው? ጤነኛ አይደለም ብዬ አፌ ሞልቼ መናገር አልችልም። ጤነኛ ነው የሚለው ነገር ግን እኔንም ያጠራጥረኛል። ባቢ በጣም አስቸጋሪ ባህሪ ነው ያለው። በዚያ ምክንያት ከእሱ ጋር መዝናናት፣ መብላት፣ መጠጣቱን ላቁመናል። ቅዳሜ ዕለት ራሱ የተገናኘ ነው ሻይ ቡና ተባብለን እንለያያለን ብለን። ስለ እኔ ማወቅ ያለብን መሰረታዊ ነገር ምንድን ነው? መጥፎ ሰው አይደለሁኝ። ማለት ምንድን ነው ባህሪ ከሌላ ሰው በተለየ ቶሎ ብሎ እንትን ይለኛል፣ ይደብረኛል ምናምን ነገር።
ከዛ እሱን ድብርቴን ለማጥፋት ስል ምናምን ደግሞ ሐሳቦች ምናምን መጣለው። ችግሩ ምንድነው? ማመጣቸው ሐሳቦች ወደ መጥፎ አጋጣሚ መቀየር ባህሪ አላቸው። ለምን ይመስላል ከሌላው ሰው ፈጥኖ የሚደብረ? ብዙ ጥያቄዎች አሉብኝና በቃ ነክቶ እስኪመሽ ድረስ ከራሴ ጋር መሆን አልፈልግም። ለዛ ነው ጓደኞችን ያለማቋረጥ ችግር ውስጥ የምትከታቸው። ብዙ ሰዎች ጓደኞቻቸውን አስቸጋሪ ናቸው፣ መጥፎ ሰዎች ናቸው ምናምን ነገር ሲሉ ከመውደድ ነው። እኔ ባቢ እንደዛ ስለው እውነት የምሬ ነው፣ ግራ ስለሚገባኝ ነው እንጂ ከልቡ መጥፎ ሰው ነው። መጥፎ ተጽዕኖ የሚያሳድሩብን ሰዎች በዙሪያችን አይጠፉ። ብዙዎቻችን ለነዛ ተጽዕኖች መልሶቻችን አይሆንም ነው። አንተስ ለምን መልስ እምቢ አይሆንም? በፍጹም ጤነኞች አይደሉም። ባቢ ብቻ ሳይሆን ሶስቱም ጤነኞች አይደሉም። ሁሉንም ጥፋቶች የሚያጠፉት አንድ ላይ በጋራ በመሆን ነው። ከዚህ ቀደም ከ10 ጊዜ በላይ በቁጥጥር ስር ያዋላቸው ሲሆን ሁሉንም ጥፋቶች አንድ ላይ በጋራ በመሆን ነው ያጠፏቸው። ለመጀመሪያ ጊዜ በቁጥጥር ስር ያዋልናቸው በመኪና ስርቆት ነበር። ታዲያ እጅግ በጣም አስቸጋሪ ባህሪ ቢኖራቸውም ሌብነት ግን የነሱ ባህሪ አልነበረም። በኋላ ላይ ባደረግነው ማጣሪያ መሰረት እጅግ ከመጠን ያለፈ አልኮል በመውሰዳቸው በስካር ተነሳስተው የአንዳቸው መኪና ስለመሰላቸው መኪናውን ይዘው እንደሄዱ ደርሰንበታል። ከዛ በኋላ ግን በተደጋጋሚ በዚሁ መሰል ጥፋቶች ተከሰው ቁጥጥር ስር አውለናቸው ነበር። እንዳጣራ ነው ከሆነ በመጀመሪያ ሻይ ቡና ብላችሁ ለመለያየት ነበረ። ከዛ በኋላ ለምንድን ነው ነገሮች የተቀየሩት? ምን መሰለ፣ አንድ አብሮን የተማረ ልጅ ሊያገባ እንደሆነ ነገርኳቸውና ልጁን አንወደውም ነበረ። ሁሌ እያቃጠረ ምናምን የሚያስቀጣ አይነት ልጅ አለ አይደለ? እንደዚህ አይነት ልጅ ነበር። እና የሚያገባትንም ልጅ ፎቶዋን አሳየኋቸው። በጣም ትበዛበታለች። ከዛ ነው ለመረጋጋት ብለን አንድ ሁለት ማለት የጀመረ። ሁሌም አብረን ሆነን ገና ትንሽ እንደቀማመስ እንደጠጣን ቢንያም የራስ መተማመኑ ከጫፍ ይደርሳል ማለት ነው። እና ይሄ መኪና እየነዳ ከሚስት ጋር ቢያገኝህና ቢያይህ ሚስትህን ሊቀማ ይችላል። እሱ በእግሩ እየሄደ ያ፣ በዛ ላይ ደግሞ ከሚስት ጋር አብሮ ለመተኛት እሷ እንድትከፍለው የማረጉላ አቅም አለው። እነሱም ደግሞ የእሱን እንትን አይተው ምንድን ነው ስሙ ምንድን ነው የሚባለው ኮንፊደንሱን አይተው ወዲያው ነው የሚስማሙት። ነገር ምንም ነገር ማድረግ እንደሚችል ልብ ይሰማው እና መጥፎ ሀሳቦች ደግሞ የሚመጡት ሁል ጊዜ ማለት ነው ከጎናችን ከማይጠፋው ከባቢ። ሰርጉን ባንጠራም ለምን ሄደን አናውሽቀውም ብሎ ሀሳብ አመጣ ባቢ። ያኔ ነው ነገሮች ሰላም እንደማይሆን የገባኝ። ከእያንዳንዱ አስደናቂ የፈርኒቸር ስራዎች ጀርባ ውበትንና አስደማሚ ምቾትን በተላበሱ የቤት እቃዎች መደብር ውስጥ በጥንቃቄና በፍቅር ከተሰሩ ቤቶች ጀርባ አንድ ምስጢራዊ ጥበብ አለ። ለምሰራቸው ፈርኒቸሮች ከነ ጥራቱ ዘላቂ ድምን ሰጥቶልኛል። በአንድ እይታ ብቻ የደንበኞቼን ልብ ትርትር የሚያደርጉ ምርቶች እንድሸጥ ረድቶኛል። ለደንበኞች ቀንጡና ለኑሮ ተስማሚ የሆነ ስፍራ እንደፈጠረ ረድቶኛል። የፎም ምርቶቻችንን ቢፈልጉ ለመኝታው፣ ለቢሮ ኦሆኔ፣ ለስቱዲዮ በፈለጉት መጠን ባዘዙን ጊዜ በራሳችን ትራንስፖርት ያሉበት ቦታ ከች እናደርግልዎታለን። ሹፌር እንጎ። ቀስተ ዳመና በጣም ቆንጆ ድግስ ነበረ። የሚገርም ምግብና መጠጥ ተዘጋጅቶ ነበር። ምናምን ሄደን እናፍሽቀው ሲሉ ሀሳባቸው አልገባኝም ነበር። ከዚያን ከድግሱ ከሄድን በኋላ ከጠጡት ላይ ሲጨምሩ እንዴት እንደሚያበሽቁት ሀሳብ አመጡ። ከዛ ከተዘጋጀው መጠጥ ትንሽ ከቀማመስም በኋላ ለቢንያም እንደ ቀልድ ከሙሽሪት ጋር ቢተኛ አብርሃም ምን ያክል ሊያብድ እንደሚችል ምናምን ነገርኩት። ቶታሊ እየቀለድኩኝ ነበር ያኔ።
ከዛን ቢኒያም ከሙሽሪት ጋር መጠቃቀስ ጀመረ። አብርሃም ሊያናድደው ፈልጎ እንደሆነ ገብቶኝ ነበር። ግን በጣም የገረመኝ ነገር ሙሽሪት ራሱ ኢንትረስትድ ነበረች። ምን አይነት ዓለም ላይ የኖር እንደሆነ ቆም ብለን እንድታስም ያደርግ ነገር ነው። መጀመሪያ ቀድሞ የጠቀስካት አንተ መስለኝ። ልክ እንዳልሆነ እኮ አውቃለሁ፣ ግን ሙሽሪትም ፍላጎቱ እንዳላት ሳቅ ውስጤ በደስታ ነበር የተሞላው። አብርሃም በልጅነታችሁ ትምህርት ቤት ውስጥ ስላስቸገራችሁ ብቻ ይሄ ይገባዋል ብለህ ትገምታለህ? ቆይ ምንድን ነው አብርሃም በትክክል ያጠፋባችሁ? ከቲቸር አልማዝ ክላስ ጀምሮ አብዛኛውን ምት አንድ ላይ ነበር እና ስንረብሽ ምናምን ሁልጊዜ ያቃጥልብን ነበር። አሽቃባጭ ነው በጣም ነበር የሚያሽቀብጥ። አስተማሪ በቀረ ቁጥር ሄዶ ይጠራል። ብላክቦርድ የሚያጠፋው እሱ ነው። በጣም ነበር የሚያሽቀብጠው። በጣም እስካሁን ያ ባህሪው የለቀቀው አይመስል። የሆነ ጊዜ እንዲሁም ትዝ አለኝ ኬሚስትሪ ክላስ ላይ ላብራቶሪ ገባንና የሆነች ኬሚካል አሸተት ነው ማለት ነው እና በጣም ታሞ ነበር ያኔ እና እስካሁን ድረስ ማሽተት አይችልም። ምንድነው በትክክል በጭንቅላት ውስጥ ሲመላለስ የነበረው? እኔ እንጃ ማለት ብቻ እንደማሰቡ በህይወቴ ደስተኛ እንዳልሆንኩ ነው የተረዳሁት። ነገሩ ሶስታችንንም በጣም ነበር ያሳቀ። የአብርሃም ምላሽ ምን ነበር? ያው ሰርጉ ላይ ሳንጠራ በመሄዳችን የሆነ በጣም ተናደው ሲገላመጥ ነበረ። እንዴት እንደሆነ አላቅ። የሆነ ፖይንት ላይ ጭፈራውን እኛ እየመራ ነው ነበር። ያ የተረገመም መድረክ ላይ ወጥቶ በጣም ረጅም ንግግር አድርጎ ከዛ በኋላ የሆነ ዘፈን ዘፍኖ ነው የወረደው። የሆነ ሰዓት ላይ ባቢ የሚባለው ልጅ ማይክ ይዞ መድረክ ላይ እየዘፈነ ነበር። ቆይ እነሱ ልጆች ከሰርጉ ድግስ በፊት ታውቂያቸዋለሽ? ማንንም ምንም የማውቀው ነገር አልነበረም። ሰው ድግሱ ላይ ነበር የተዋወቅ ናቸው። አልገባም። የሁሉም ሰው ትኩረት ከሙሽሮቹ ይልቅ እነሱ ላይ ሆኖ ነበር። በጣም ፋኒ የሆኑ ልጆች ናቸው እና ለረጅም ሰዓት አብሬያቸው እየደነስኩ ነበር። አንቺ ከሙሽሪት ጎን መሆን አልነበረብሽ? እውነቱን ለመናገር አንድ ሰዓት ራሱ ከእሷ ጋር በጣም ብዙ ነው። ታዲያ ለምን አንደኛ ሚዜዋ ለመሆን ተስማማሽ? በሰላም አግብታ ተሰብስባ መቀመጧን ማረጋገጥ ፈልጌ ነበር። ለምንድነው ተሰብስባ መቀመጧን ማረጋገጥ የፈለግሽው? ወንዶች ሁሉ ነው የሚወዷት። በዛም የተነሳ የብዙ ጓደኞቻችንን የፍቅር ህይወትን ያበላሸችው። በአንቺም ደርሷል? በህይወቴ እንደዛ ጨፍሬ አላውቅም። በቃ በዛ ላይ ደግሞ የሚገርም መጠጥ ነበረ። መጠጡ በጣም ደስ የሚልና የማያልቅ ነበር። በዛ ላይ አሜዚንግ ዲጄ። ቆንጆ ጊዜ ነበር ያሳለፍነው በጣም። ከዚያ ነው ብዙም ሳይቆይ ቢኒያም ሌላ ተጨማሪ ሀሳብ ያመጣው እና እንደ ቀልድ ያመጣሁትን ሀሳብ ለካ ቢኒያም ምሮት ነበር እና ከሙሽሪት ጋር ለመተኛት ማመቻቸት ጀመረልን። አልፎ አልፎ ሰው እንደመሆነ ደደብ የሆኑ ሀሳቦች ማምጣት ወደ ህይወት አንዱ አካል። ያን ጊዜ ጓደኞችህ ናቸው አይደለ መመለስ ያለባቸው? ሙሽሪትን በጣም አስቸጋሪ ሰው ነበረች፣ ግን ደግነቱ ብቻዋን አትንቀሳቀስ ከሚዜዎቿ ጋር አንድ ላይ ነበረ የምትሄደው እና ይሄ ስላስቸገረው ሚዜዎቿን ዲስትራክት እንድናደርግ ነገር። የኔ ጓደኞች ግን እንደዛ አሉ። በተቻለኝ አቅምና አጋጣሚ ቢኒ እንዲጠጣ ከመገፋፋት ወደኋላ አልልም። የሆነ እግሩ ላይ ወድቄም ቢሆን ተስዬም ቢሆን ምናምን የሆነ ነገር አስጠጣዋለሁ እንደምንም ብዬ። ምክንያቱም ቢኒ ከጠጣ በጣም አስደናቂ ነገሮችን ነው የሚያደርገው። እንዴት እንዳደረገው አላውቅም፣ ግን ልብሴ ላስተካክል በሚል ሰበብ ወደ ክፍላቸው እንድትሄድ አደረጋት። ደግነቱ ግን ሚዜዋ ተከትላት ነበር። ከዛ ተከትለ ናቸው ሄድን። ዳጊ ላናገርሽ ብሎ ሚዜዋን ወደኋላ አስቀራት። የምኮራበት ናይት አልነበረም። በህይወቴ ከማውቃቸው በጣም ፈኒና ኢንትረስቲንግ ከሆኑ ልጆች መሀል ናቸው እና አንዳቸው ፈልገው ሲጠሩኝ ደስ ብሎኝ ነበር፣ ግን ተንኮል እንዳሰቡ አላወቅኩኝም። ራሴን እየመራሁት የነበርኩት እኔ አልነበርኩኝም። ማለት በአካል አለው፣ ውሳኔዎቼ ግን ማለት የኔ አልነበሩ። ዳጊ ሚዜዋን ዲስትራክት ማድረግ ጀመረ። እኔ ደግሞ በር ላይ ያለውን ነገር ቃኘት ቃኘት ማድረግ ጀመርኩ። ከዛ ቢኒ ሆዬ ሙሽራዋ ክላስ ገባ። ቀጥሎ ምን ተፈጠረ? ሁሉ ነገር ጨርሰን ልክ ከጫፍ እንደደረሰን
ራሷ እንድትፈትሽና ውሳኔዎቿ እንድትመረምር ጥያቶ ቢኒያ ማጫወተን ከጫፍ ደርሶ እንዳላደረገው ታምነዋል? ታምነዋል ወይ? እያሽ ነው እኮ ማለት እንዳደረገው 100% እርግጠኛ ነኝ። እንዴት እርግጠኛ ነው? ልጅቷን አይታችኋታል? እንደ ሙሽሪት ለኔ ቀኑ በጣም ከባድ ነበር። ሁሉም ሰው ትሪት ያደርገኝ የነበረው እንዳለቀላት ምድር ላይ አንዲት ቀን እንደቀራት አይነት ሴት ነበር። ሁሉም ወንዶች ሲያዩኝ የነበረው ልክ እንደ ስጋህታቸው ምንም ኢንትረስትድ እንዳልሆነባት አይነት ሚዜዎቹን ነበር ሲያራርጡ የነበረው። እሱ ግን ኢንትረስትድ የነበረው ሙሽሪት ላይ ነበር። በጣም ውድ የሆነ ልጅ ነው። ነገረ ስራው በሙሉ በጣም ይገርም ነበር። በጣም ኢንትረስትድ አደረገኝ። ለማወቅ ፈለኩኝ። እሱ ያለው ግን ማድረግ መቻሉን ለማረጋገጥና ከጫፍ ደርሶ እንዳቋረጣችሁ ነው የነገረኝ። ከኔ ጋር አልጋ ላይ ወጥቶ ምንም አላደረግንም ሲል አመናችሁት? እኮ ካንቺ እንረዳ ብለን እኮ ነው የምንጠይቅሽ። Obviously you are sure. በደንብ ነበረ ጊዜያችንን በአግባቡ የተጠቀምበት። ይህ ዝግጅት አየር ላይ ከዋለ በኋላ የሚኖርሽ የፍቅር ግንኙነት ያሳስብሽ? ምን እንዳይፈጠር ምን እንዳይመጣ በፍጹም አያሳስበኝም። ደፈለጋችሁ አርጋችሁ አስተላልፉት። ከራ ያለው ገጽታውን ብቻ አይደለም ለመናገር አፋን ከፍታ ሐሳቧን ገልጻ ጨርሳ አፋን እስክዘጋ ድረስ ምታዋጣቸው እያንዳንዱ ቃላቶች ይበልጥ እንድትፈልጋት የሚያደርጉ አይነት ናቸው። ለራሷ ካላት አመለካከት የተነሳ እንደምጠላት ነው የሚሰማኝ። ግን በተመሳሳይ ሁኔታ ደግሞ አድርግ ያለችኝ ነገር በሙሉ እንደማደርግ ነው የሚሰማ። ማለት ህይወቴን እንኳን እንደሰጣት ከጠየቀችኝ አሽቀንጥሬ እንደምጠላው ነው ማለት። የምታሳይክ ንቀትና ለራሷ ያላት አመለካከት በጣም ጠላት ያደርጋል። ግን ደግሞ at the same time ለሷ ያለክ ስሜት ጥላቻ ይሁን አይሁን እርግጠኛ መሆን አትችልም። ከተፈጠረው ነገር ሁሉ በኋላ እንኳን እድሉን ካገኘው በተማሳሳይ ሆቴል በተማሳሳይ ቬሎ አገባታለሁ። የሆነ ሰው ከሷ እንደረክ ሊያስቆመኝ ይገባል። ቢኒያምን ይዋሽኛል ብዬ አላስብም። የሚዋሽኝ ሰው አይደለም አውቀዋለሁ። ግን እሷ ምንም አላደረግኳትም የሚለው ነገር በጭራሽ አላምነው። እየዋሸ ነው። ቢኒያምን ወንድ የሚያስብለው ያንን ነገር ማድረጉ ነው። እና ወንድ የመሆኑን ያህል ደግሞ እንዳደረገው እርግጠኛ ነኝ። ልጅቷ በጣም ኩራተኛ ናት። ግን አንዴ ባሏን አታለች መልሳ ፕራይዷን ማጣት አትፈልግም። የማናገር አጋጣሚ ካገኛችሁ አነጋገሯን ሳይሆን ኩራቷን ለመመልከት ሞክሩ። በዚህ ፍጥነት ልናናግራት ሞክረን ነበር። በራስ መተማመኗ ድንቅ የሚባል ነው። ልታምኝ ይገባል። አላደረኩትም። የምሬን ነው፣ አላደረኩትም። በጣም ብዙ ጠጥቼ ስለነበረ በመሃል ሽንቴን ለመሽናት ከበሩ ዞር እንዳልኩኝ ነው ከክፍሉ የሆነ ድምፅ ሲወጣ የሰማሁት። አብርሃም ቼክ ሊያደርጋት ወደ ክፍሉ መጣ። በዛ ሰዓት እኔ እስከማውቀው ድረስ ባቢ በሩ ላይ እንደነበረ እኮ። አብርሃም በዛ ጊዜ ምንድን ነው ያየው? አጋጣሚ ሆኖ የተመለከተው ነገር በትክክል ከተፈጠረው ይልቅ ሌላ ነገር እንዲያስብ የሚያደርገው ነገር እና ከሽንት ቤት ድምፅ ወደ ሰማሁበት ቦታ ሲሄድ ቢኒያሞዬ አፍንጫው እየደማ ሱሪ እየተሳጠቀ ምናምን መሮጥ ጀመረ። እና ጓደኛ ሲሮጥ አብርሃም ደግሞ ሮጠው። እኔም ኮኒደር ላይ ደግሞ ዳጊን አስ ጣ ሶስታችንም ተተንወጠን በቃ ሆቴሉን። ነገር እንደተበላሸ ወዲያው ነው የገባኝ። ከዛ በተቻለም ፍጥነት ከሆቴሉ ወጥተን መንዳት ጀመረ። በቃ መንገዱ ወደ መራን ነበር የሸሸነው። ከሌሊቱ 6 ሰዓት ላይ ነበር የስልክ ጥሪ የደረሰን። ቦታው ላይ በመደርስበት ሰዓትም ሙሽራው ሊጎዳቸው አስቦ ሊያሳድዳቸው ከሆቴሉ ጥሎ እንደወጣ ባደረግነው ማጣሪያ ደርሰንበታል። እየሳቅን እየጮህን መንዳት ጀመርን። ግን በሰዓቱ ልብ ያላልነው ነገር ሶስታችንም መኪና የለንም። ይዘነው የነበረው መኪና የማን እንደሆነ እንኳን የምናውቀው ነገር አልነበረም። በቃ በተፈጠረው ነገር የሌለ ኩራት ተሰምቶን ነበር። አጋጣሚው የሆነው እንደዚህ ነው። እኔ እዛ ሰርግ ላይ ተገኝቼ የልጅቷን ማንነት ባላሳየው አብርሃም ማቶን ሴት አግብቶ ህይወቱ ሊበላሽ ነበር። እኔ እዛ ቦታ መገኘቴ እንዲያውም እንደ ጥሩ ነገር ነው ሊታይ የሚገባው። በሰዓቱ ወዴት እንደምንሄድ አናውቅም ነበር። ብቻ ግን በጣም ደስተኛ ነበር።
ከዛን ሙዚክ ስንከፍት የምንወደው ሙዚክ መጣ። መሃል መኪና መንገድ ላይ ሶስታችንም እየደነሰን እንደሆን ሳስተውል ነው ሌሊቱ ገና እንደሆነ የገባኝ። የሆነ የነበረው ነገር ማስቆም አልፈለኩም። ብቻ ግን በውስጤ ይሄን ሌሊት ምንም ሳንሆን ምንም አይነት ጉዳት ሳይደርስብን አሳልፈን ያልኩ ነበር ጸልየ ነበር። ከዛ ባቢ ያለቀሰ ቲቸር ሙላቱ ያስታወሰ። ቲቸር ሙላቱ ማለት 9ኛ ክፍል እያለን አስተማራችን ነበርና አንድም ቀን ሳንግባባ ነው ተለያየን። ሁሌ እንደቀጣን ነበር። ጉልበቴ ጥቁር ነው ለስካውን ድረስ። ከአብርሃም ጋር በጣም ነበር የሚግባባው። ከኛ ጋር ግን ሁል ጊዜ ጸብ ነበር። ቲቸር ሙላቱ ሁል ጊዜ ነው ምንም አትረቡም አጠቅሙ የትም አደርሱም እያለ ይሰድበን ነበርው። ያ የተረገመ ለቲቸር ሙላቱ የተፈጠረው ነገር እንዳለ ማስረዳት አለበት ብሎ ድጋሚ ሌላ ሐሳብ አመጣ። ያደረጋችሁት ነገር ትልቅ የሚያኮራ ጀብዱ ነው ብለህ ታስባለህ? ምክንያታችን ያ አልነበረም። ቲቸር ሙላቱ ሁሌ አብርሃም በጣም ትልቅ ቦታ እንደሚደርስና እኛ ምንም ነገር እንደማልሆን አርጎ ነበር የሚያስበው። በጣም ተሳስቷል። እርግጠኛ ነኝ እንዴ? በጣም እርግጠኛ ነኝ። ማስረጃ እንዲሆነ ደግሞ ስኬታም ይሆናል ተብሎ የተወራለት አብርሃም ሚስቱን ልትሆን የመረጣት ሴት መመልከት ይችላል። ቲቸር ሙላቱ እናንተን ትሪት ያደረገበት መንገድ ምናልባት የስነ ልቦና ተጽዕኖ አሳድሮብናል ብላችሁ ታስባላችሁ? አይ ያን ያህል እንኳን ርቅ አልሄድም። እንዳጋጣሚ ሆኖ ቲቸር ሙላቱ በጣም በጠና ታሞ እንደደከመና ኤኒታይም ላይርፍ እንደሚችል ሰምቼ ነበር። ቢሆንም ግን ባቢ የተፈጠረውን ነገር ሳንነግረው እንዲቀር አልፈለግም። ማልቀሱን ሊያቆም አልቻለም። ስለዚህ የተፈጠረውን ነገር የተኛበት ቦታ ሄደን ልንነግረው ወሰን። ልክ እንደሆነ እየተሰማው እንዲያርፍ አልፈለግም ነበር። እውነቱን እንዲያውቅ ነበር የፈለግነው። የሴት ልጁ ቤት ነበር ተኝቶ የነበረውና ቤቷን አውቀዋለሁ። ተኝቶ ወዳለበት መንደር ደረሰ። ባቢ የቲቸር ሙላቱን ልጅ ወዳት ነበር። እለ ባቢን አንደርስታንድ ታረገው እንዲረዳ የሆነ ታሪክ ልንገር። 10ኛ ክፍል እያለን ማንንም ሴት ማፍቀር እየቻለ ማለት ከማንንም ሴት መርጦ እቺ ማፍቀር ይችላል ብሎ መብረጥ እየቻለ የመረጠው ግን አረማመዳቱ እንኳን አልተመቸኝም ብሎ ሙሉ ሽንት ቤት ያስጠረገን የመምህር ሙላቱ ልጅ ነበር። እሷን ፍለጋ ይዞን ከሄደበት ከቲቸር ሙላቱ ሲንሸሽ ሆዴን የተረተረኝ አጥር ሳይገለኝ ነበር የተረፉት። እንዲያውም ዶክተሮች ለሁለት ደቂቃ በትክክል ሞተ ነበር ብለው። እውነት ለመናገር ለእሷ የነበረኝን ስሜት በትክክል መውደድ አለለው። እስቲ የተከለከለች ፍሬ ነበረች። አባቷ ከሚገባው በላይ ነበር የሚጠለኝ፣ በጣም ከመጠን በላይ እና ከልጁ ጋር ፍቅር ጀምሬ ከእሱ ጋር ድብብቆች መጫወት በጣም የምፈልገው ነገር ነበረ እና ለዛ ነው እንጂ ፍቅር ኖሮ ምናምን አይደለም፣ አልወዳትም። I mean, my goal is to find true love. So honestly, if I can find that in this experience, oh, more than thrilled. Back and I'm better than ever. Wow. I think I got a vendetta. On every call me, I seen her. All of those ties getting severed. የምትቀየሪ ከሆነ ሊሚትሽን እወቂ። ሰዓቱ በጣም ሄዶ ስለነበር ሄደልን ጠይቆ አልቻለም። ጠዋት እንሄዳለን ብለን ደግሞ ሰውየው ሌሊቱን ቢያርፍ በነጋታው የሚጸጽተን መሰለን። ሌላው በሰዓቱ ልብ ያላልነው ነገር የቲቸር ሙላቱ ልጅ ባል ትልቅ ባለስልጣን ነው። ተኝቶ የነበረው ምንም አይነት የባለስልጣን ቤት ቢሆንም ጠጥተን ከነበረው የአልኮል መጠን አንጻር የተፈጠረውን ሳንነግረው መቅረት አልፈለግንም። ሰፈሩ ደረስን። ግቢው ደግሞ በጣም ሰፊ ነው። ስለዚህ ያው ሾልኮ ለመግባት አልከበደንም ነበር። የምትኖርበት ግቢ በጣም ትልቅ ነው።
እንኳንም ከባቢ ጋር ቆየሽ የሚያስብል ነገር ነው። እንዴት ግቢውን ልታውቁት ቻላችሁ? ባቢ ነበር እየመራን የነበረው። እንዴት እንደሆነ አላውቅም። እንዴት ግቢውን በቀላሉ ልታሳልፋቸው ቻልክ? ከዚህ በፊት ገብተህበት ታውቃለህ? እሱን ከመመለስ አልፈልግም። ከዚህ በፊት ወደ ሰው ቤት በአጥር ላይ የመግባት ሙከራ አድርገው ያውቃሉ? ባቢ እንደዚህ አይነት ልማድ አለው። በተደጋጋሚ የተከለከሉና የግል ይዞታ የሆኑ ቦታዎች ላይ ለመግባት ሙከራ በማድረግ በቁጥጥር ስር አውለነው እናውቃለን። ሲመስለኝ ማንም ይዳፈራ ብሎ ስላልጠበቁ የግቢው ጥበቃ ሁኔታ በጣም የላላ ነው። መጥፎ ሰዎች ብንኖር የፈለግነው ነገር አድርገን መውጣት እንችል ነበር፣ ግን እኛ ፍላጎታችን የነበረው መምህር ሙላቱን አግኝተ መውጣት ነው። ሁሉንም ክፍል እየገባን እየፈለግን ነበር። ቤቱ በጣም ሰፊ ነው። እንዲያውም የሆነ ሰዓት ላይ ተጠፋፍተን ነበር። በጣም ዞሩባቸው ነበር። ቤት ውስጥ ገብተን ለረጅም ሰዓት ነው የጠፉት። ብዙ ለፍተን ግን አገኘ ነው። ክፉኛ አርጅቷል። ያኔ መከራችን የሚያበላን ትሸር ሙላቱ አይመስልም ነበር። የተፈጠረውን ነገር ልነግረው ፈልገን ነበረ፣ ግን እንደዛ ሆኖ ስናየው አልቻለም። አየህ፣ ለዚህ ነው ባቢ በጣም መጥፎ ሰው መስሎ የነበረው። ያንን ምስኪን ሽማግሌ ቀስቀሰን የተፈጠረውን ነገር ካልነገርን ሁሉ ድርቅ አለ። ስለኛ የነበረው ግምት ልክ እንደሆነ እያሰበ ቢሞት ኖሮ የእነሱን አላቅም፣ ግን እኔ ሰላሜን አላገኝም ነበር። የባቢ ስሜት ገብቶኝ ነበረ፣ ግን ማረጋገጥ የነበረብን ነገር ለራሳችን አረጋግጠን ነበር። በፍጹም እሺ ይለኛቸዋል። እዛው ቆመን እየተጨቃጨቅን እያለ ትሸር ሙላቱ ከተኛበት ነቃ። እነዛ ከምንም በላይ ያስፈሩ የነበሩት አይኖች በጣም ቀዝቅዘዋል። ቆም ብለህ እንድታስተውል የሚያደርግ ነበር። አይ ጊዜ ውስጣችን የነበረውን እንዴት ሁሉ ነው ጥሎን የጠፋው። ልናደርገው አልቻልንም። ከዛ ግን ነቅቶ ከራስጌው እንደቆመን እንዳስተዋለ እየሞተ እንደሆነ ማሰብ ጀመር። አቅሙ ደክሞ እንደዛ ሆኖ እንኳን እያጣጣረ ሰዎች ሊሞቱ ሲሉ እናንተ እንደሚያዩ ገምቼ ነበር ብሎ ነው ያለን። ሞራላችን ላይ ከመረማመድ ወደኋላ አላለም። ለምን እንዳሳዘነኝ ነው የጠፋብኝ። ከዛ በኋላ ንስሐ መግባት ጀመር። ስለ እኛ የተሳሳተው ስህተት በህይወቱ ያሳካው ስኬት እንዳለ እንደማይክ ሰው የውድ ተማሪውን አብርሃም ሚስቱን በሰርጉ ዕለት ከድግሱ ይዤበት እንደሄድኩ ነገርኩት። ቢኒ ያደረገው ንግግር በጣም አንጀት አረስ ነበር። ምን እንዳላል አላስታውሰውም፣ ግን በጣም ነበር የቀካሁት። እንባዬ ነው የመጣው። እኔም በትክክል አላስታውሰውም፣ ግን ረጅም ጊዜ ውስጤን ሲቆረቁረኝ የነበረውን ነገር ነው የዘገዘግኩት። ከዛ ግን የሆነች ሰራተኛ ከየት መጣች ሳይባል ድንገት ክፍል ውስጥ ገብታ ቤቱን ብቻ ሳይሆን አካባቢውን እንዳለ ነው ያራወጠችው። ቀጭን ድምፅ። መውጫችንን ፍለጋ መተረማመስ ጀመር። ከዛ ከቤቱ እንደወጣን ግቢ ውስጥ ምንም ያክል ውሻ ነበር ለክ። ከዛ ዳጊ ሊበላው ነበር። እኔን አይቶ ግን ተረጋግ። ሁሉም የቤቱ መብራት ባንዴ ነው የበራው። ስካሪም ወዲያውኑ እዚያውን የተሰናበተኝ። እንደምንም ሾልከን ከግቢው ልክ እንደወጣን የታጠቁ ኃይሎች እየተኮሱ ያሳድዱን ጀመር። ትንሽ ትንፋሻችንን የሰበሰብ ነው። መንደሩ ጭር ያለ ስላልሆነ የሆነ ጥሻ ውስጥ ተደብቀን ነው። እንደሚገሉም በጣም እርግጠኛ ነበርኩ። በጣም ማለት ነው። እንዲሁም ተደብቀን ባለንበት ሁለቱን ጓደኞቼን ተሰናብቻቸው ነበር። ሲመስለኝ ሀሳባቸው የነበረው ማንም ሳያውቅ ገለው ቀብረው ድራሻችንን ማጥፋት ነው። ከዛ በኋላ እንዲሁም የምንሞት መስሎኝ አልነግራቸውም አልነግራቸውም ያልኩትን ሚስጥር ነው ዘርግፌ የነገርኳቸው። አሁን እሱን ይዘው በቃ እንደፈለጉ ነው የሚያሾሩኝ። ተደብቀን መቆየት አልቻልም ነበር። ከዛ ቦታ መሸሽ ነበረብን። ከዛ እንደገና ደግሞ መሮጥ ጀመር። በጣም ብዙ ጥይት ነበር የሳተን። እኔም የሆነ ፊልም ነው እንደ ያለሁት በጣም ማለት የሆነ ሰዓት እየሸሸን እንደ በቃ እንደዚህ በመሬት ጠየውን አቧራ ምናምን እንዳለ በደረታችን እየተሳበ ምናምን ያመለጠው። ጉዳያችሁ የነበረው ከእውነቱ ጋር ከነበረ ለመምህር ሙላቱ የአብርሃምን ሚስት በሐሰት እንደተኛት መናገሩ ከዓላማችሁ ጋር አይጋጭም? ይኸውልህ ማድረግ አለማድረጋችን እኮ አይደለም እኮ ነጥብ። በሰርጓ ቀን ከኔ ጋር አልጋ ላይ መገኘቷ ነበር። አብርሃት ለመተኛት እስከ መጨረሻው ሞክረህ ቢሆንና እሷም ወደ ራሷ ተመልሳ እያደረገች በነበረው ነገር ተጸጽታ ነገሩን አስቁማ ቢሆንስ ኖሮ?
እንዳልከው ነገሩን ከጫፍ ደርሰ ስታስቆመ ቀድማት ቢሆንስ ነው? ያ በፍጹም ሊሆን አይችልም። እሱም በእርግጠኝነት ማወቅ አንችልም። ማወቅ እንችላለን። ምክንያቱም አርገኗል። አተኳኩሳቸው ሊያስቆሙን ብቻ አልነበረም፣ ሊገሉን ነበር። ሲተኩሱኝ ነበር። እንደምንም አምልጠን መኪናችንን ወደ ቆምንበት ወደ መንገድ አደረስን። ሞቼ እንደተነሳሁ ነው የቆጠርኩት። አመለጥን ብለን ብዙም አራቅንም ነበር። ከየት እንደሆነ ሳናውቀው አብርሃም ከፊት ለፊታችን መጥቶ መንገድ ዘጋብን። እኛ እንዳገኘን የምትሆነው ሚስት በርትቶ ፈልጎ አግኝቶ ቢሆን ኖሮ የሁሉ ችግር ባልተፈጠረ ነበር። በጣም ተናዶ ነበረ። እሳት ለብሶ እሳት ጎርሶ መንገዳችንን ዘግቶ አላሳልፍ ሲለን ልናረጋጋ ወረድን። ቢሆንም ግን ለሶስቱን እንኳን ልናስቆም አልቻለም ነበር። ቢኒን ካልገደልኩ ብሎ ሲታገል ሶስታችንም አፈራበለን። ምንም ልናረጋጋ አልቻለም ነበር። ከዛ ግን ሲያሳዱን የነበሩት እነዛ ታጣቂ ኃይሎች ካለንበት ቦታ ደረሱ። ልክ ቦታው ላይ እንደደረሱ መተኮስ ጀምሩ። ከዛ በኋላ ገምት ማንን እንደመቱ። አብርሃምን ትከሻውን ብለጣሉት። ምንም ለመንቀሳቀስ አልሞክርም። ወዲያውኑ ተንበርክከን እጃችን ሰጠ። እነሱም ተረጋጉ። ክፉኛ ያበላሹን ነበረ። ደግነቱ ግን ፖሊሶቹ ቶሎ ደረሱና በቃ ነገሩ ተረጋጋ። በመጨረሻ ምን ይመስላል የዚህ ሁሉ ምክንያት? የመጀመሪያው መንስኤ የሚመስለኝ ሶስታችንም አብረን ስንሆን የሚሰማ ምቾት አለ። አንድ ላይ ስለደግን በደንብ ስለምንተዋወቅ፣ ከዛ ምቾት የተነሳ አንድ ላይ ስንሆን ውስጣችን ያለውን እውነት ለመናገር አንፈራም። ጥያቄው ታዲያ ውስጣችን ያለው እውነት ነው። ይኸውልህ መጥፎ ሰዎች አይደለም። ዋናው መሰረታዊ ነገር ደግሞ እሱ ነው። መሀላችን ያለው ኬሚስትሪ በጣም መጥፎ ነው። የሆነ አካል ዳግም መልሰን እንዳንገናኝ ሊያስቆመን ይገባል። ዝግጅታችንን በእናንተ ዙሪያ እንድንሰራ ጥሪ ያቀረበልን ጽህፈት ቤት ከቅጣት በተጨማሪ ታሪካችሁ አየር ላይ እንዲበቃ ወይም ደግሞ ታሪካችሁ ለማህበረሰቡ እንዲደርስ ከዚህ በኋላ የሶስታችሁ ጓደኝነት በህዝቡ ዘንድ የተወገዘ እንዲሆን ነው። ይሄ የመጀመሪያችሁ አይደለም። ከዚህ በፊትም በተመሳሳይ ወንጀል ውስጥ ተገኝታችሁ ነበር። ከዚህ ቀደምም በተለያዩ የግሩፕ ጸብ ውስጥ ተሳትፋችኋል። የሐዋሳ ፖሊስ ኮሚሽንም በጠለፋ ጠርጥሮ ክስ መስርቶባችሁ ነበር። እንዴ ለምን አሁን እሱን እዚህ ሜንሽን ማድረግ እንደሚያስፈልግ አልገባኝም። ክሱን አሸንፈናል። ልሷንም አልጠለፍናትም። በፍላጎቷ ነው ነበር የመጣችሁ። እሺ ህፃን በመስረቅስ የተከሰሳችሁት? ማለት ህፃኑ እኮ ተጥሎ ያገኘነው መስሎ ልናሳድገው ወስነን ነው። ሆስፒታል ውስጥ እንዴት ተጥሎ አገኘን ትላላችሁ? ስንዝናና ከሆነ ልጆች ጋር ተጣልተን ባቢ ተፈንክቶ ነበር ወደ ሆስፒታል ሄድነው። በሞቅታ ስሜት ስለነበረን የምናደርገው ነገር ትክክል አልነበረም። ግን ክፋት አስበን አልነበረም ያን ነገር ያደረግነው። የልጁ ወላጆችም ክስ እንዳይመሰርቱብን አሳምነናቸው ነበር። በሶሻል ሚዲያ የሚታወቅ አንድን ግለሰብ መጣላችሁ ወቀሳ ቀርቦባችኋል። ይኸውልህ ጥለነው እኮ አይደለም፣ ለልደቴ ወደ ሐዋሳ ትሪፕ ነበረ ይዘነው ሄድን። ከዛ በኋላ ስንመለስ መሀል መንገድ ላይ ለሽንት ምናምን ቆመንና እሱም ሊሻና ወረደ። ከዛ እኛ ስንመለስ እሱ ለካ ወርዶ እንደቀረ ነበር። ረስተ ነው መጣን። በቃ ጠጣታችሁ ነበር? ምን መጠጥ? መኪና ውስጥ እናንተ ነበር? በመጨረሻም ለህብረተሰቡ ማሳሰብ የምፈልገው ነገር ቢኖር ሶስቱን ወጣቶች አንድ ላይ ሆነው ካያቸው ወይም ካዩቸው አካባቢያቸው ወዳለ የፖሊስ ጽህፈት ቤት በመሄድ በማመልከት የዜግነት ግዴታቸውን እንዲወጡ ለመንገር ፈልጋለሁ። በአጠቃላይ ጓደኝነታችሁ የህዝብን ሰላም የሚነሳ ሆኖ ነው ያገኘነው። ከዚህ በኋላ በሚኖራችሁ ህይወት ለራሳችሁና ለቤተሰባችሁ እንዲሁም ለሀገራችሁ ስትሉ አንዳችሁ ከአንዳችሁ እንድትርቁ አጥብቀን እየጠየቅን ነው ዝግጅታችንን የምንጨርሰው። በሚገባ በሚገባ። የሰው ልጅ ደካማ ነው፣ ቃለ መግባት የለበትም። ግን እስቲ እንሞክራለን እንግዲህ።